የኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር ከሳሳካዋ የጤና ድርጅት በተገኘ የገንዘብ ድጋፍ ያስገነባውን የስልጠና ማዕከል አስመርቋል። የአዲስ አበባ ከተማ አስተዳደር ለማህበሩ በሰጠው 1500 ካሬ ላይ የተገነባው ይህ ባለ 5 ወለል ህንፃ 33 ሚሊዮን ብር ወጪ እንደተደረገበትም ተነግሯል። ከፍተኛ የመንግስት አካላት፣ የሳሳካዋ ድርጅት ኃላፊዎች፣ የማህበሩ የአስተዳደር አካላትና አባላት በተገኙበት ተመርቋል። በምርቃት ስነስርዓቱ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ዓለም አቀፍ ማህበረሰቡ የስጋ ደዌ ህሙማን አድሎና መገለል እንዲገታ በትኩረት እየሰራ መሆኑን ገልጸው ሚኒስቴር መስሪያ ቤታቸውም አዳዲስ የህግ ማዕቀፎችን እያዘጋጀ መሆኑን አሳውቀዋል። የአስፈጻሚ አካላት ለአካል ጉዳተኞች ትኩረት ሰጥተው ተገቢውን አገልግሎት እንዲሰጡና በህግ የተቀመጡትን መብቶቻቸውን እንዲያከብሩላቸው የሚኒስቴር መስሪያ ቤታችን ከተባበሩት የመንግስታት ድርጅት የአካል ጉዳተኞች መብት ኮንቬንሽን መሰረት ቀጣይነት ባለው መልኩ ድጋፍና ክትትል እያደረገ የማሻሻያ ግብረ መልስ እየሰጠም ይገኛል። በማህበረሰብ ውስጥ ያለው የተዛባ አስተሳሰብና አመለካከት ለመቀየር አካል ጉዳተኞችና የስጋ ደዌ ተጠቂዎችን አቃፊና አካታች ማህበረሰብንም ለመፍጠር ከአካል ጉዳተኛ ማህበራት ጋር በቅንጅት በቀጣይነት ግንዛቤ የማሳደግ ስራዎችንም የሚኒስቴር መስሪያ ቤታችን በሰፊው የሚሰራ ይሆናል። የስጋ ደዌ ህሙማን እንደ ማንኛውም ዜጋ በሁሉም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እኩል ተሳታፊ መሆን እንዳለባቸው የተናገሩት የጤና ሚኒስትሯ ዶክተር ሊያ ታደሰ የህንፃው መጠናቀቅም በቀጣይ ሚኒስቴር መስሪያ ቤታቸው በጤናው ዘርፍ ለሚሰራ ስራዎችም ተቀናጅተው ለመስራት እንደሚያስችል ተናግረዋል። በአሁኑ ጊዜ በኢትዮጵያ የስጋ ደዌ ስርጭት በዓለም አቀፍ መመዘኛ መሰረት ሲታይ እንግዲህ በሽታውን ከተቆጣጠሩት ሀገሮች አንዷ ናት። ነገር ግን አሁንም ቅድም እንደገለጽኩት ሪፖርቶች እንደሚያሳዩት በተለይ በተወሰኑ ቦታዎች ላይ በተወሰኑ ወረዳዎች ላይ በሽታው ሙሉ ለሙሉ አለመጥፋቱ እኛም በሀገር አቀፍ ደረጃ ባደረግነው ዳሰሳ ጥናትም ሆነ በየአመቱ በሚመዘገቡ ታካሚዎች የተረጋገጠ ነው። በተለይ እንግዲህ እንደ በአመት እስካሁን በተለይ አሁን ባለንበት ወደ 3000 በላይ የሚሆኑ ዜጎች በበሽታው ተጠቅተው ሕክምና እንደሚያገኙ ያሳያል። በአሁኑ ወቅት እንግዲህ ይህንን የስጋ ደዌ ሕክምና አገልግሎት በሁሉም ሀገሪቱ ክልሎች ተደራሽ የተደረገ ሲሆን በሽታው የሚያደርስ የነበረውን የአካል ጉዳት የዜጎችን ሕይወት መታደግ ተችሏል። የሳሳካዋ ድርጅት መስራች የሆኑት ሚር ሳሳካዋን በተሰራው ስራ ደስተኛ መሆናቸውን ገልጸው በቀጣይም ሌሎች ስራዎች እንደሚሰሩ ተናግረዋል። መረጃው የትዕግስት አስማማው ነው።